ላይ ቀደም ስሙን አንስተናል አቡበከር ናስር ኢትዮጵያ ቡና ያትሪክ መጽሔት ላይ ተናገረ ያለውን ነገር እስኪ እናውራውን እሱን ማሳብ እንስማ አለ መስመር ላይ አዎ ሄሎ ሄሎ ተነስተል እንዴት ነህ አለናለን ሰላም ነው አቡበከር እንዴት ነህ ሰላም ነው ያወራ ነበር አሁን በተለይ ከሃትሪክ ከሰራበት ጋር በተገናኘ ኳስ ይዘህ አትሄድም ተብለሃል እውነት ነው ያው እኛ ሀገር እንደዚህ አይነት ነገር አልተለመደም እና ኳስ ሃትሪክ ከሰራ በኋላ ኳስ እኛ ሀገር ይዘህ መሄድ በቃ አይቻልም አንተ ይዘህ ልትሄድ ፈልገህ ነበር ሄሎ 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 ይሰማል? እሺ እዚያ እኛ ሀገር ይሄ ነገር ልምዱም የለም ቆራረጣል እስቲ እንደገና እናገኘዋለን አሃ ልምዱም የለም ለነገሩ ህግ አይመስለኝም እነሱ ሀገር ቁሳቁሶች እንትን ስለሆኑ ባይኖርም ግን ህጉ ይሄ ልጅ 3 ጎል ካገባ ኳስ ሁሉ ሰድ ቢል ምን አለበት ቢሰጠው ስላገባ ብቻ እንደ ሽልማት ተቆጥሮ ተቆጥሮ ማለት ነው አይ ተቆጥሮ ከወጣ እንኳን ሰውየውንም አስብ የሚያስረክቡት ሰውዬ ግምጃ ቤቱ እንዴ አዎ አስር ኳስ ቆጣ አስር መመለስ አለበት አንዱ ለእንትና ሰጠውት ካሉ ኮሳቸው ናቸው የሚከፍሉት ከዛ አንፃር ትንሽ አስቸጋሪ ነው የሚሆነው ተቋርጦ ነበር እስኪ ሀሳብ ስጡበት እስኪ እንደዚህ ነገሮች ሄሎ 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 ተቋረጠ እኛ ሀገር ልምዱም የለም አይደለ ኔትወርክ የለም ጅማ ስለሆነ አዎ ሲቀርታ በጣም እና ልምዱም የለም አትወስድም የተባልከው ያው እኛ ሀገር እንደዚህ አይነት ነገር በቃ የለም ከድሮም ጀምሮ የተለመደ ነገር ስለሆነ አትሊክ ሰርተ ኳስ አትወስድም አውሮፓ ላይ ታሪክ ነው እኛ ሀገር ግን ታሪክን በምንም አታስታውስም እና 3 አግብተህ ወደ ቤት ነው ዝም ብለህ ቀጥታ የምትሄደውና ይሄ ነገር እኛ ሀገርም ቢለመድ አሪፍ ነው አንተ ግን ይዘህ ልትሄድ ፈልገህ ነበረ ከዛ ጠይቀሃቸው ነው የተከለከልከው አይ እንዴ መጠየቅ የለም በቃ ያስታውቃል 3ም አገባሽ 6ም ምንም ኳስ ይዘህ መሄድ አይቻልም አው ያየሁት ግን ሸገር ደርቢንም ያህል ጨዋታ 3 ጎል አስቆጥረህ 1000 ብር የማይሞላ ኳስ ይዘህ ትሄድም ስትባል ይደብራል ማለትህን ነው እና ምናልባት ሞክረህ እንዴ ያለህ አካል አለ ያው እንኳን ይዘህ መሄድ ሳይሆን ፎቶ ራስ ለመነሳት በቃ ከባድ ነው እኛ ሀገር ከኳሱ ጋር አዎ ከኳሱ ጋር አስቸጋሪ ነው ምንድነው ያመለካከት ችግር ነው አዎ በእንደዚህ አሁን ያመለካከት ችግር ነው ምክንያቱም 1000 ብር ለማይሞላ እንኳን እዛ ጋር ያንተን ታሪክ ነው የሚያበላሹትና ያንተ ይልፋት ነው ዋጋ አታገኝም በእንደዚህ አይነት አጋጣሚ ማስተውሻ ደግሞ እንደዚህ አይነት ኳሶች ምናምን በመታገኝበት ሰዓት ነው የምታስተውሰው እንጂ ምክንያቱም ቢያንስ ኳሱ ላይ ፊርማም ታስተባብራለህ ከተጫዋቾች ጋር ይሄን አጋጣሚ ደግሞ አይሰጥም በቃ ተቆጥሮ ነው የሚወጣው ኳሱ ተቆጥሮ መግባት አለበት በቃ እንደዛ ነው ተቆጥሮ ትንሽ አስቸጋሪ አንዳንድ ነገሮቻችን ከመልካከት ጋር የሚያያዙ አይደለም አንዳንዴ ድህነቱ የዚህ ነው ያህል ደሃ አይደለንም መቼም ኳሶች አሉ እንዴ ብዙ ብዙ አትሪክ ቢስ ይሄም አትሪክ ራሱ በየጊዜው የሚሰራ ነገር አይደለም እኛ ሀገር ውስጥ ከስንት አንዴ የሚሆን ነገር ነው አንተ ራስህ ታሪክ ነው የሰራኸው በዚህ አይደለ አዎ እንዴ ብዙ ጊዜ በቃ አልተለመደም እንደዚህ 3 ኳስ 3 ጎል ማግባት ደርቢ ላይ እና ይሄ ደግሞ ትልቅ አጋጣሚ ከዚህ በፊትም ሙጂብም ተናግሮታል ቢኖር አሪፍ ነው ለተጫዋቹ ነው የሚጠቅመው እንጂ እነሱ የሚጎዳ ነገር የለም ግን አሁን ኳስ አለመቀበል ወደፊት ሃትሪክ ከመስራት ያግዳል? ታራ ያግዳል። አንተ ሃትሪኩን ሜዳ ላይ ሰራውና ኳሱን ከውጪ እየገዛ ማስገባት። አዎ እንደዛ ነው ያረጋግጣለሁ። አርጋል ግን አሁን እንደዛ? አይ እንደዛ አላረኩም ግን አሁን አትብ ያለው ለማስፈረም ተጫዋቾቹን ገዝቼ። አይ በራስ ኳስ? በራስ ኳስ እንደዛ አረጋለሁ። አሁን ጨዋታ አላችሁ? ጅማ ነው ያለው? ጅማ በናሽናል ቲም ምክንያት ወደ ጅማ ሄጃለሁ ትናንትና አዛ ነው ያለ ነው ጅማ ጨዋታ አለ እዛ አይ እዛ አለ አሁን ፕሪሚየር ሊጉ ጅማ ላይ ነው የሚቀጥለው ግን እኔ በናሽናል ቲም ስለተጠራው ቀድሜ ነው የገባሁት ወደ ጅማ ተመልሼ ደግሞ ወደ ቡድን እየቀላቀላለሁ አሁን ሮብ እንበተንና ወደ አዲስ አበባ መጣኝ
አቡበከር 6-3-2-1 ላይ የኢትዮጵያ ቡድና ደጋፊ ነኝ። አንተ ብቻ አግባ እንጂ ሃትሪክ ብቻ አይደለም ጎል ብቻ ካገባ ነው ኳስ እየገዛው አቀርባለሁ ብለዋል አድማጫችን። አዎ መስፈልገው መስፈልገው ያገባትን ጎል ያገባትን ኳስ መስለኝ አንድ ደንቡማ ኳሱ ራሱ ቢሆን አሪፍ ነበር። አዎ እሱ ነው። እሺ እንግዲህ እንዲቀናህ በጣም እንመኛለን አቡበከር ናስር የታዲያ ሰርስ እንግዳ ስለሆን ከልብ አመሰግናለሁ። በጣም አመሰግናለሁ። እሺ